መንፈስ ቅዱስ መሞላት ትፈልጋለህ? አዎ። ቆይ ና ውሃውን አምጣው። እኔ ማለት እስቲ እኔ በልስቲ እኔ የእግዚአብሔር ሰው ነኝ። የእግዚአብሔር ሰው ነኝ። ጌታን አገለግላለሁ። ጌታን አገለግላለሁ። ደግሞ በኃይል ባረካለሁ በልስቲ። ደግሞ በኃይል ባረካለሁ። አሁን ኪስ ውስጥ ያለችው 100 ብር ብቻ ናት አይደል? እውነታ እ? እውነታ ናስቲ ኦሶ የመባቃ አይታል። ወስደ እሷን አስገባት 100 ብሯን። ና ያው አንተ ደግሞ በሽበሽ ለጌታ ለጌታ አልልፋ ጨምጨባችሁ ፎርሞስ። እሺ ከዛሬ ጀምሮ በልስቲ የችግር ቀንበር የችግር ቀንበር የደህነት ቀንበር የደህነት ቀንበር በጌታ በኢየሱስም በጌታ በኢየሱስም ከኔ ላይ ከኔ ላይ ተሰበረ ተሰበረ። ሞክሼ በልስቲ ሞክሼ ስምህ ማን ነው? እስራኤል አላ ዮታ ለልታ ሰይ ያደረነት ነገር ከሞት መዳኔ ጌታን ለማመስገን በቂ ነው ለኔ። ጠላቴ ወይ ፈሬ አላማርር ብሞትም ያድነኛል እግዚአብሔር። አንተ ጌታን ማመስገን አንተ እልህ ይዟል አይደል? ለምንድን ነው እሱ ጠርቶ ማይቀባኝ? ሁልጊዜ በሱ እጅ ነው መቀባት መፈልገው። ደግሞ እኮ ያንተ ችግር ምንድነው? በሌላ አገልጋይ መቀባት አትፈልግም? በእውነት ሁልጊዜ በቃ እሱ ይቀባኝ ይተንብይብኝ ነው የምትለው? ብዙ ጊዜ የኔ ሞክሼ በለው እስቲ። የኔ ሞክሼ እባክህ ቀባኝ በለው እስቲ። እባክህ ቀባኝ። ይችላል። ሁሉ ሰላም። እግዚአብሔር ይመስገን። እስራኤል ማይ ይቀባል። እኔ የገረመኝ ልንገር፣ ምንጭ ካልተፈወሰ ሁሌ ቁስል አይጠፋም። ጌታ እንዲህ አለኝ፣ እና እዚህ ቁም አንተ ራስህ። የቦታ ለውጥ ይሆናል። ዛታታ ኮላ ራጆና ተከማ ማሳ አመን አትለማ። እንዲህ በልስ ከዛሬ ጀምሮ በልስ ከዛሬ ጀምሮ የኔ ብቻ አይደለም እኔ ብቻ አይደለው ኳላዬ ከኋላዬ ከኢሳያስ ቤት ኦ ያ ማይ እልልታችሁን ለኢየሱስ ጭብጨባችሁን ለኢየሱስ ከዚህ በላይ የታ እልልታችሁ ለጌታ እስሬ ጥብቅ አረገና እዚህ በላይ ከዛሬ ጀምሮ በልስቲ ከዛሬ ጀምሮ አከፋፋይ እሆናለሁ አከፋፋይ እሆናለሁ። ኤሌክትሮኒክስ ኤሌክትሮኒክስ ቻው በልስቲ። አሜን። ቻው ቻው ቻው። እልልታ እልልታ ለጌታ የታል ጭብጨባችሁ ለኢየሱስ ከዚህ በላይ ሴ እስሬ ጥብቅ አረገና ማረጃውን ሳላረገና እልልታ ሴ ጎድጓድ ምሶ ሲጠብቀኝ ሃሌሉያ። ይኸውልህ እንዲህ በል ከዛሬ ጀምሮ ኪሳራ የለም በል ከዛሬ ጀምሮ ኪሳራ የለም። አሜን አሜን አሜን። እንከ ማጊያስ አሜን። ኢየሱስ እስራኤልዬ አሜን። አንተም አሜን። አንተም ካንተም ኪሳራ ከወደቀ አሜን ከኔም ይወርቃል። አመን በኢየሱስ አመን አመን አመን። የታለልታ የታል ጭብጨባ ሰውያንተኪ አመን ነው ወይ? አመን። እኔ ከዚህ በኋላ ከዚህ በኋላ በማይመጥነኝ ቦታ በማይመጥነኝ ቦታ አንዴ ገበያ አንዴ ገበያ አንዴ አዳራሽ አንዴ አዳራሽ አንዴ አዳራሽ ወዲ ወዲ ያልኩም ወዲ ወዲ ያልኩ ከትንሹ ከትልቁ ጋር ከትንሹ ከትልቁ ጋር ምን አታገለኝ ምን አታገለኝ። እነበል እኔ ከዛሬ ጀምሮ ከዛሬ ጀምሮ ነቢይ አሸናፊ ነኝ በል ነቢይ አሸናፊ። ክብር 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 ወደ ራስ ጨምጨማስ ለጌታ ሰይ
ሰው አንደኝ አይደለም ያልኩት ጌታ ነው እኔ ሲያስኩት ሰው አንደኝ በጭብጨባ ጌታ ነው እኔ ሲያስኩት ሰው አንደኝ አይደለም ያልኩት ጌታ ነው እኔ ሲያስኩት እልልታችሁ ለኢየሱስ ጭብጨባችሁ ለጌታ አንተ ስራክ ምንድነው? ኤሌክትሮኒክስ። እሺ ያንተን ነገር ወደ ላይ ከፈል አርገው። አሜን። እኔ እናንተ እንተዋወቃለን? አንተዋወቀ። በጭራሽ። እኔ ሁለት ምግብ ወዳለሁ። አንደኛ ቁርጥ፣ ሁለተኛ አትክልት። አትክልት ደጋኔ ነኝ። አትክልት ደጋኔ። ምንድነው መሰራው? አትክልት። አትክልት። አዎ። ከአባቴ ቤት በልስቲ? ከአባቴ ቤት። ከታደሰ ቤት የመጣ መርከብ ተሰበረ በልስቲ? ከፈርጉን ልታችሁ ለኢየሱስ ይታለልታ መመኪያዬ መታመኛ ነው እሱን ይዤ ታዲያ እንዴት ሰጋለው መመኪያዬ መታመኛ ነው ጌታን ይዤ ታዲያ እንዴት ፈራለው አይረባም ከእንግዲህ ሲባላ በቃለት አዋጅን ገልብጥ ጣልቃ ገባ ድንገት እንደሮ ጠምጠላት አልደረሰብኝም ለጥርሶ ነከሻ ጌታ በጭብጨባሴ አይረባም ከእንግዲህ ሲባላ በቃለት አዋጅን ገልብጥ ጣልቃ ገባ ድንገት እንደሮ ጠምጠላት አልደረሰብኝም ለጥርሶ ነከሻ ጌታ ማርሰጠኝ እኔ በጣም ዛሬ የገረመኝ ልንገራችሁ ወደዚህ ቤት የመጣው ሁሉ ዛሬ እንዲህ ይላል ዛሬ ካላገኘኝ የሚል ብቻ ነው የገረመኝ ልንገርህ እሱ ዛሬ ባይጸልይ ድጋሜ እዚህ ግቢ አይገባ እውነት ነው ለሊት 12 ሰዓት ወጥቼ ተራራ ዛሬን ሐዋርያው እስራኤል ሳይቀበል አልወጣም ከዚህ ወሪ አልመጣም ብያለሁ ይሄ ባለቤቴ አለች ቶሎ ውጭ እስቲ ማቻታታ ኮላ ረውዘዳከ አሜን አትሉማ አሜን አትሉማ ለሆነ ሰው የሆነ መጥቀይ ቀየራል አሜን የሆነ መጥቀይ ቀየራል አሜን ስሚ ብራስ ዛሬ ቢ ስሚ ዛሬ ዛሬ ጸልይልሻል ዛሬ ጸልይልሻል እግዚአብሔር እግዚአብሔር ከዛሬ ጀምሮ 1 2 3 4 5 6 7 8 9 ልጅ ስታለሽ ከሻለ እህ ዘጠኝ ነው ዘጠኝ ናቸው ምንሽ ናቸው እናትሽ ናት ዘርግና አንቺ አማረች በይ አንቺ አማረች ባንቺ ላይ ሰራን በይ ሲያለ እልልታ ጭብጨባ ሰውነት ለጌታ ሃሌሉያ እስቲ ሽምሽማ ካላችሁ ዝቅ በሉ አረ ኢየሱስ ልዩ ነው አረ ኢየሱስ ልዩ ነው ተወዳዳሪ የሌለው ታላቅ አምላክ እሱ ነው አረ ኢየሱስ ልዩ ነው የኔ ጌታ ጀግና ነው ተወዳዳሪ የሌለው ታላቅ አምላክ እሱ ነው እልልታችን ለሱ ብቻ ለሌለዋቻ ለሌለዋቻ ጭብጨባችን ለሱ ብቻ ለሌለዋቻ ለሌለዋቻ ጩኸታችን ለሱ ብቻ ለሌለዋ ቆይ ይቀመጣው ታች አርጋው እንዳይወርቅ እኔ ጸልያለሁ ያውልሽ በቤታችሁ ላይ ማለት ነው አንደኛ እግዚአብሔር በዚህ አመት ትልቅ ነገር አስቧል አሜን ሰይጣን ደሞ የራሱ ስትራቴጂ አዘጋጅቷል አለ ጌታ እንዲህ አለ በዚህ ማታ የሰይጣንን ስራ ሁሉ አፈርሳለሁ አሜን የኔ እቅድ በእናንተ ቤት ይሆናል ማራጀና ተከማ ማሳክ አብርሃም አብርሃም ወንድሜ ነው አገል ወንድምሽ ነው የት ነው ያለው አገልጋይ ነው ህይወት ብራን ቸርች አገልጋይ ህይወት ብራን ቸርች አገልጋይ ነው አብርሃም አዎ ጌታቱ ካላሩ ጀነት ከማ ማሳፕ ለኩራ ጀነት ከ ዛሬ የእግዚአብሔር ክብር ወደ ቤታችሁ ይገባል አሜን ጭንገፋው ሁሉ ይነሳል አሜን አለ እኔ ክዳን አስያው የገባው ክዳን አለ አለ ክዳን አስባለሁ አሜን ሀዘን አይሆንም አሜን ዛሬ ሙሉ ቀን እዚህ ዋሉት አሁን አከባቢ ነው የመጣው አሁን ነው የመጣው
ማማ ያውል ዛሬ ያውል እኔ አንድ ቃል ሳወጣ ሞትን ሀዘን ያገኘውት አሜን በኢየሱስ አዲስ አባት አዲስ ክብር ያገኘውት አሜን አለ ጌታ የልጆችሽን ደስታ አሳይሻለሁ እንጂ ያለ ጊዜ አትሞችም ማለት አሜን ዛሬ ቃል ወጣ ከዚህ ቦታ ተፈወሰሻል አሜን ደሞ ታገለሽ ያውልሽ ትላንትና ያንን ሰርተሽ ይሳካልሻል አሁን ካንቺ ሲኬት እድቋል ሲኬት እንዳልኩ አይደለም አዎ ነስ አገኛለሁ ብለሽ ብዙ ደክመሻል ጌታ ገንዲ ያለ ከቀጣይ 15 ቀን በኋላ አገኛለሁ ብለሽ ሳይሆን ማለት ነው በረከትን በመሰብሰብ ደክም ያለሻል በኢየሱስም አሜን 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 ማነው እጂ አንድ ሰው እጂ አሳየሰ አገኛለሁ ብላችሁ የደከማችሁ ሰዎች ስሙኝ ከዚህ ቀን ጀምሮ እንዲህ ይሆናል በረከትን በመሰብሰብ ተደክማላችሁ ትላንትና ልታገኙ ትላንትና እንዴት ይዛለው ብላችሁ ማለት ነው ፀሐይም ዝናብም የሰው አፍ በተለይ ኮንዲሽን የደከማችሁ ሰዎች ስሙኝ ከዚህ ማታ ጀምሮ ያ ጉዳይ ቀርቶ ማለት ነው ያም ይሆንልሃል በኢየሱስ ጉዳይ ሁሉ ይሆንላችኋል እሰይ ብለሽ አንዴ አሹ ብለሽ አንዴ ማለት ለሰብክ ነበር እኮ የቆንኩት በቃ እግዚአብሔር የፈለገው ዛሬ ህዝቡ ላይ እንድንጠነብይ ነው የጌታ መንፈስ ህዝቤን አጽናና የሚል ድምጽ ነው የሰማሁት እስቲ አንድ ሰው ጮ ዛሬ ማታ ለኔ ተንሳኤ ሆኗል በለው እስቲ ወደ ምራፍ 3 ገብቻለሁ በለው እስቲ ከምራፍ 1 ወጥቻለሁ በለው እስቲ ከምራፍ 2 ወጥቻለሁ በለው እስቲ ወደ ተንሳኤ ገብቻለሁ በለው እስቲ ነካ አርጉትና እንደ ነብይ ነገሩት ተንሳኤ ሆኖልኛል በለው እስቲ ተንሳኤ ሆኖልኛል እዛ ከላይ የቆማችሁ ሰዎች ያው አምላክ መስክሬ የባለ ጸግነት መላእክት አሜን ባለ ጸጋ የሚያደርጋችሁ አሜን መላእክ አሜን አጠገባችሁ ቆሞ ያለው አሜን ያ ብቻ አይደለም በኃይል የምታገለግልበት አሜን የተለየ ወርቃማ ያገልግሎት በትር ላንተ ሲሰጣየው እስቲ የኔ በትር በል እስቲ የኔ በትር የሚውጥ እንጂ የሚዋጥ አይደለም ከዛሬ ጀምሮ በአጋንንት ላይ በበሽታ ላይ አለቃ ሆኜ ገለጣለሁ በል እስቲ አንድ ሰው ዘሎ ጮሆ አሜን ይበል እስቲ እኔ ምልሽ ማን ነው እናንተ ቤት ጭንቅላት ህመም ጋር የተገናኘ ጻን ልጅ የኔ ትንሽ ልጅ የእግዚአብሔር ፈውስ ሲያልፋ ያለው አሜን ጭንቅላት ላይ ማለት ነው ወለጮ ምንድነው ወለጮ የሚልስ የናቴ አባት በናዝሬቱ በኢየሱስም ከወለጮ አከባቢ የመጣውን መርገም ሰብር ያለው አሜን ከናንተ ቤት ውስጥ አንድ የተቀባ ሰው ይነሳ አሸናፊ ተቀብቶ ይነሳ አሜን ቆይ ማናልከ አሸናፊ ታዳ ምን አሸናፊ ብቻ ነው መሳይ ራሱ ይነሳ ለልታ ቅጥባ ሰብለት ለጌታ ጭም የታ ስሙኝ መፈታቴ አውጃለሁ ለጠላቴ ነግረዋል መፈታቴ አውጃለሁ ለከሳሽ በበጉ ፊት ቆማል የድል ዜማና ዜማል በህዝቡ ፊት አቁሞ ራሴን በዘይት ቀብቶኝ ላከብሮ ዘንድ ይገባኝ የታለለልታ ጨብጨባ ለኢየሱስ የሚገባ ለከፈለው እዳችን ለአዳና ነፍሳችን በሰማይ በምድር ምስጋን እሱ አምላካችን ነውና ጨለማው ክብር ምስጋና ይድረስ የምንጠብቀው ተስፋች ይክበርልን አምላካች የታለለልታ ጭብጨባ ለኢየሱስ የሚገባ